ዛሬ በዲቫይን ፕሮፌቲክ ቮይስ ሾው ላይ ዘይት ይሸጣል ጨው ይሸጣል እንዲሸጣል እንዲሸጣል እና ለምንድን ነው እንደዚህ አይነት ነገሮች ወደ ሽያጭ የሚቀርቡት ማን ነው እንደዚህ አዚም ያረጋባችሁ ዋኖሶች ይሸጡ ነበር እርግቦች ይሸጡ ነበር ድኗል በሚባል ቤተክርስቲያን መካከለ ከፍተኛ የሆነ መከፋፋት መገፋፋትና ልዩነት ይታያል ነብይ የነበሩ ሐዋርያ የተባሉ የሉም አሁን ነብይ የነበሩ አሁን ፓስተር የሆኑ የሉም እነኚህ ሰዎች ተቀጣሪ ናቸው ሃይማኖት አላቸው ኃይሉን ግን ክደዋል አንተ የሕግ አስተማሪ ሆነ እስከዛሬ ድረስ ይሄን አታቀምን ሲጀመረው ወንጌል መስበክና መከራከር ይለያያል ትክክለኛ ነቢያት እንዳሉ ሁሉ ሐሰተኛ ነቢያትን በመድራችን ተነስተዋል ነብይ ነኝ ነብዮኝ ኖራለሁ ነብዮኝ ሞታለሁ ሰዎች ጫማቸው ስኪያልቅ ድረስ እየዞሩ የነቢያት ፍለጋ ሁሉም ቦታ ይዞራሉ ምንድነው ግን ሰዎችን እንደዚህ አይነት ውዥምብር ውስጥ ይከተታሉ በእኛ ላይ በክፉ ቃል እየለፈለፉ እሷ ራሷ ነብይ ነኝ ነው የምትለው ብዙ ነቢያቶችን አሳርዳለች ሪል ፕሮፌት ሲነሳ አይኗ ደም ነው የሚለብሰው ከፍተኛ የሆነ ክርክር እንዳለ ይታያል ታላላቅ ቃል ይናገራሉ ነገር ግን ዝናብ እንደሌለው ደመና ናቸው ዲዮጥራጥሶች አሉ የዲዮጥራጥስ መንፈስ ትራክት ከያዘ ዮሐንስ ምዕራፍ 3 ቁጥር 16 ነው ምናምን ካወቀ በቃ ጨረሰ በቃ አወኩልት ለኛ አትችልም የሚቀርህ ነገር አለ ሁሉም ጎራ ለይቶ ተቧድኖ የሁሉ ክፍፍልና ልዩነት ከምን የመጣ ነው ዝም ብለው የወንጌልን ስራ ያበላሻሉ እንጂ ወንጌል እየሰሩ አይደለም አብራቹ እንዳትበሉ አብራቹ እንዳትጠጡ እንዳትጨባበጡ ወደሚል ጽንፍ የረገጠ የሃይማኖት ሐሳብ ላይ ደርሰናል በጣም የተጨማለቁ ብዙ ነገሮች አሉ ይህ አካሄድ እግዚአብሔርን አያከብርም finished divine prophetic voice show divine prophetic voice show ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የአንዊንቲንግ ቲቪ ቻናል ቤተሰቦችና ተከታታዮች እንደምን አላችሁ እግዚአብሔር ሰላም ይብዛላችሁ በዛሬው ዕለት አዲስ ልዩ የሆነ ፕሮግራም ከአንዊንቲንግ ቲቪ ቻናል ጋር በመተባበር ይዘንላችሁ ቀርበናል ይህም prophetic voice የተሰኘ ነው በዚህ ፕሮግራም ላይ እንግዳ አድርገን ይዘን የቀረብነው ያ ተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ባለራእይና መስራች ነብይ ደረሰ ላቀውን ይዘንላችሁ ቀርበናል አብራችሁን ቆዩ Divine Prophetic Voice Show በዚህ ፕሮግራም መንፈስ ቅዱስ ባዘዘው መሰረት የእግዚአብሔር ሰው ባሰበው ልክ በራእዩ የሚያደርገውን ሥራ ሁሉ ለማከናወን ይህን ቻናል በመጠቀም ከኛ ጋር ትብብር በማድረግ በመንፈሳዊ በመጽሐፍ ቅዱሳዊና እንዲሁም በማህበራዊ ጉዳዮች ዙሪያ ብዙ ጥያቄዎችን ለብዙ ሚሊዮኖች መልስ የሚያስፈልገው ጥያቄዎችን ለመመለስ እንዲሁም በወቅቱ ያለ ትልልቅ ርዕሶችን ከመጽሐፍ ቅዱስ አንጻር በማየት ለእናንተ ማብራሪያና መልስ የሚሰጥበት ፕሮግራም ይሆናል። Divine Prophetic Voice Show በዛሬው ዕለት እንግዳችን ሆኖ በዚህ ፕሮግራም የመጣውን የእግዚአብሔርን ሰው በአንዊንቲንግ ቲቪ ቻናል ቤተሰብና በኔ ስም ላመሰግነው ፈልጋለሁ። እንዲሁም እንኳን ደህና መጣህ ማለት ፈልጋለሁ የእግዚአብሔር ሰው እንኳን ደህና መጣህ እንኳን ደህና ቆየህ እንግዲህ እንደሚታወቀው በዚህ በ21ኛው ክፍለ ዘመን ባለች ቤተክርስቲያን ብዙ አይነት አስተምሮች አሉና በቅርብ ጊዜ አንድ አይነት ስብከት አንተ የሰበከው ስብከት ላይ ከፍተኛ የሆነ ጭቅጭቅና ክርክር ይታይ ነበር እና የስብከቱም ርዕስ አትከራከሩ የሚል ነበር ምክንያቱም አሁን ዘመን ባፈንባው የሶሻል ሚዲያዎች አብዛኛው ሰው ይከራከራል በተለያየ አቅጣጫ ይከራከራል በተለያየ አቅጣጫ ቆሞ የየራሱን አንግሊዞ ይወረውራል እና ከዛ የተነሳ አንተ አንዳንድ ስብከቶች ላይ የሰበከውን ስብከት በጣም ብዙ የሆኑ ተቃውሞዎች እንዲሁም መጽሐፍ ቅዱስን እንኳን ጥቅሶች እየጠቀሱ ብዙ ያንተን ስብከቶች ሲቃወሙ ይሄንን ስብከትህን አትከራከሩ የሚለውን ስብከትን ሲቃወሙ በጣም ብዙ ሰዎች ታይቷል ስለዚህ ጉዳይ የእግዚአብሔር ሰው የምትመልሰው መልስ ምንድነው መጽሐፍ ቅዱስስ ምን ይላል መልካም ታንኪዩ ስለ ቀረበልኝ ግብዣ በጣም አመሰግናለሁ አው ባለፉት ጊዜያቶች አትከራከሩ ብያለሁ አትከራከሩ የእግዚአብሔር መንግስት ውስጥ የተሰጠንን ይሄ ሚሽን ማለት ነው ወይም ተልእኮ ልንፈጽም የሚገባው የወንጌል ተልእኮ ልንፈጽምበት የሚገባው መስመር ይሄ አይደለም ብያለሁ ያልኩትም በተለያዩ ምክንያቶች ነው አንዳንድ ጊዜ የምናያቸው ነገሮች አሉ አንድ የመጽሐፍ ቅዱስ ሐሳብ ሰውየው ወይም ደግሞ ያ ተቋም በተረዳበት ወይም ደግሞ እንደ ዶክትሪን ወይም እንደ ዶግማ በተቀበለው እውነት ላይ
የሚነሳው ወይም ደግሞ በዚህ ሐሳብ ተቃርኖ አለው ብሎ የሚታሰቡ ነገሮችን በጠቅላላ አደባባይ ላይ ማውጣት ከዚህ ወደዛ ከዛ ወደዚህ የመወራወር ነገሮች አሉ። ይሄ አሉታዊ ተጽዕኖ ይበዛል በጣም በጣም አፍራሽ ነው። እንደገና ደግሞ ሰዎችን በሰላም እንዲኖሩ በአንድ ሀገር ላይ ተቻችለው እንዲኖሩ እንደገናም ደግሞ የሰላምን ቤዝመንት የሚያናጋ ተግባር እንደሆነ ፕራክቲካሊ አይተነዋል። ይሄ አንደኛ ሀገር ይብሻል፣ ሁለተኛ ፍቅር ያጠፋል፣ ሶስተኛ ነገር ደግሞ በሰዎች መካከል ያለውን ትክክለኛ ማህበራዊ መስተጋብር የሚያጠፋ ነገር ነው። ወንጌል እንደዚህ አልተሰራም ብያለሁ። ይሄንን ስል ወንጌል ተቃውሞ የለውም። ወንጌል የሚሰብኩ ሰዎች አልጋ ባልጋ ይሆንላቸዋል፣ ነገሮቹ የተሳለጡ ናቸው ለማለት አይደለም። ግን በማይገቡ መንገድ ሄደን ምናመጣቸው መዘዞች ሰፊ ናቸው ከሚል ሐሳብ እንደገናም ደግሞ መጽሐፍ ቅዱስ መሰረትም የላቸውም ብዬ ስለማምን ነው ይሄን ሐሳብ የሰበኩት ወይም ደግሞ ያስተማርኩት። ሲቀጥል አሁን እንደጠየከኝ መሰረቱ አትከራከሩ። ክርክር በጢሞቴዎስ መልእክት ላይ ኮት አርጌ እንደውም የተናገርኩት ነገር አለ። እንደውም በቃል መዋጋትን እንደ በሽተኛ ይናፍቃሉ የሚል አንዳንዶቹ ለእግዚአብሔር መንግስት ገዷቸው ወይም ደግሞ የእግዚአብሔር መንግስት እንዲሰራ ወንጌልን ከማድረስ አኳያ አይደለም፣ የሆነን ሰው ወይም የሆነን ተቋም ለማናደድ የሚደረጉ ናቸው። ይሄ ደግሞ በቀጥታ በጢሞቴዎስ ላይ ከተጻፈው መልእክት ጋር የሚያገናኝ ሐሳብ አለ። በቃል መዋጋት የሚለው እንደ በሽተኛ መናፍቅ የሚለው። ስለዚህ ጳውሎስ ለጢሞቴዎስ ከዚህ ራቅ ነው ያለው። ሰዎች በቃል መዋጋት የለባቸውም። ይህ ሐሳብ በጣም አደገኛ እንደሆነ መጽሐፍ ቅዱስ ይናገራል። ሲጀምርም ደግሞ በክርክር የሚሰራው ወንጌል የለም። ምናልባት አይተህ ተከታትለህ እንደሆነ የኔ አገልግሎቶች ክርክር ላይ ቤዝ ያደርጉ አይደለም። እንደ እግዚአብሔር ቃል የእግዚአብሔር መንግስትን በኃይል መግለጥ የሚለው ቪዥን ላይ መሰረት ያደርጉ ናቸው። እኔ ብቻ አይደለሁም፣ አንዳንዶች በኢትዮጵያ ውስጥ ያሉ አገልጋዮች የእግዚአብሔር መንግስት ኃይልን ፐርፎርም በማድረግ ነፍሳትን የሚማርኩ የነፍሳትን ጆሮ ያገኙ እውነተኛ መንገድ የሚሄዱ የእግዚአብሔር ወንድና ሴት ልጆች ወይም ደግሞ መንፈሳዊ ተቋሞች እንዳሉ አውቃለሁ። ከነሱ አንዱ ነኝ ማለት እችላለሁ፣ ምናልባት ብቸኛ አላልሁም እችላለሁ። ዞሮ ዞሮ ግን ይሄ መንገድ ልክ አይደለም፣ ይሄ መንገድ ልክ አይደለም። ምክንያቱም እኛ በማህበራዊ መስተጋብር ውስጥ ብዙ ብዙ በነገራችን ላይ በጀስቲስ ራሱ በህግ ደረጃ ራሱ የማይፈቀዱና የሚፈቀዱ ነገሮችን የለዩ አይመስለኝም። እነኛ አካሎች የሰዎችን ራይት በቀጥታ አቢዩዝ እያደረጉ ወይም ደግሞ የሰዎችን ራይት ወይም መብት በቀጥታ አታክ ያደርጋሉ። ይሄ ደግሞ ክሪሚናል ከሆኑ ኬዞች ጋር የሚያያዙ ነገሮች አሉ። እኔ ማቃቸው ጥቂት በኢትዮጵያ የሎ ኮንስቲቱሽን የተቀመጡ ነገሮች አሉ። ከነዛ መካከል አንድ ሰው ስላንተ እምነት ሊሰማህ ፍቃደኛ ካልሆነ ማስገደድ እንደማትችል የተቀመጠ ይጋለ በሌሎች ዓለም የሚሰራ ነው፣ ኢትዮጵያ ብቻ ሳይሆን። እና ከዛ አንጻር ሰዎችን ፈልጉ ጥቅስ ፈልጉ ሰዎች ምንም እምነታቸው የተመሰረተበት ነገር ፈጽሞ መጽሐፍ ቅዱሳዊ ባይሆንም ትክክል ባይሆንም ወንጌል የሚሰራበት መንገድ በስድብና በቃል እየተዋጉ ጳውሎስ ለጢሞቴዎስ በመከረው መንገድ መሆን የለበትም የሚል አቋም አለኝ አሁንም። ምክንያቱም እኔ ኦርቶዶክስ እናቶች፣ ኦርቶዶክስ አባቶች፣ ኦርቶዶክስ ወንድሞች፣ ኦርቶዶክስ እህቶች፣ ካቶሊኮች፣ ሙስሊም ወንድሞች፣ እንደገና ደግሞ እንደ ሀገርም አብረን የምንኖር ሰዎች ነን። ስለዚህ መጽሐፍ ቅዱስ ሲናገር ጎረቤትን እንደ ራስህ አድርገህ ውደድ፣ ላቭ ዩር ኔበርስ ነው የሚለው። በምን መልኩ ነው ወንጌል የምንደርሰው የሚለው ነገር ለሁላችንም መጽሐፍ ቅዱስ ላይ የተቀመጡ እውነቶችን መሰረት ባደረገ መልኩ ቢሆን መልካም ነው የሚሆነው። አለበለዚያ አደጋ ነው የሚሆነው፣ አደጋ ነው የሚሆነው። አሁን እንዳየኸው ጎራ ተለይቶ አጥራጥረው ወደዛ እንዳትሄዱ ወደዚህ እንዳትሄዱ አብራችሁ እንዳትበሉ አብራችሁ እንዳትቀምሱ
አብራቹ እንዳትጠጡ እንዳትጨባበጡ ወደሚል ጽንፍ የረገጠ የሃይማኖት ሐሳብ ላይ ደርሰናል። ይሄን ያመጣው እንግዲህ ውርወራው ነው። ግን እንደምታዩ በቤተክርስቲያን ውስጥ በጣም ብዙ ሰዎች ከተለያየ ሃይማኖት ይመጣሉ። የሚመጡት መፍትሄ ለማግኘት ነው። መፍትሄውን ያገኙ ሰዎች ደግሞ ሳንጠይቃቸው እጃቸውን አንስተው የናንተ ጌታ የኛ ጌታ ነው። በርግጥ እዚህ ኢየሱስ ክርስቶስ ይሰራል። ህይወቴን ለጌታ ለኢየሱስ ክርስቶስ ሰጥቻለሁ ብለው በወንጌል አምነው ተምረው ያጠመቅናቸው ብዙ ሺ ናቸው። ያኛው መንገድ ነው እውነተኛ ብያምናለሁ። ፐርሰናሊ በመጽሐፍም ደግሞ ማየት እንችላለን። ኢየሱስ ክርስቶስ በራሱ እውነት ይዞ በመጣው እውነት ወይም ደግሞ ሰማይ ያለ እውነት ይሄ ነው በሚለው መንገድ ሁሉ አስተምሯል። ነገሮች ለሱ አልጋ ባልጋ አሉ። ጠጠር ወርዋሪዎች፣ ድንጋይ ወርዋሪዎች ተነስተውበት ነበር። እሱ ብቻ አይደለም ሐዋርያቶችም ላይ እንደዚህ። ግን እንዴት ነው የሰሩት ብለን ስናይ የተገለጠው ኃይል ያሰጋቸው ፈሪሳውያንና እነዚህ ሰዱቃውያን የተገለጠው ኃይል ያሰጋቸው ህዝቡን ሊያሸፍትብን ይችላል በሚል መንፈስ ተነሱበት እንጂ እሱ ሆን ብሎ በውርወራ ለመንካት ያደረገበት ነገር አለ። የሰማይን እውነት እሱ በልቤ ትሁት ነኝ ባለበት መልክ ነው ሲገልጥምና ስትሬት ፎርዋርድ ከመጣበት አላማ ጋር ነበር የሚሮጠው። ያ አላማ ሰዎችን ለመንካት የሰውን ነገር ለመንካት አይደለም። ሲያወራው ግን ሲናገረው ግን ብዙዎችን ኮንቪንስ ያደርግ ስለነበረ ከማውራቱ በፊትም ከመናገሩ በፊትም ብዙዎችን ይፈውስ፣ ነፃ ያወጣ፣ ታሪካቸውን ይቀይር፣ ተአምራት ያደርግ ስለነበረ ሃይማኖት ደግሞ በስትራክቸር ደረጃም በኮንቴንት ደረጃም ይሄ ዲቫይን ፓወር የመለኮት ኃይል የለው ራሱን ማስጣል ማዳን ፕሮቴክት ማድረግ የሚቻልበት ነገር የለው። ስለዚህ ይሄን ሰማያዊ ነገር መቃወም ስለማይችል በኢየሱስ ክርስቶስ ላይ ብዙ ጊዜ ተነስተውበት ነበር። በሐዋርያቶች ላይም ብዙ ጊዜ ተነስተው ነበር። እነሱ የሚሄዱበት የመለኮት ዓለምና እነሱ ደግሞ የሚቃወሙበት የሃይማኖት ስትራክቸር ቢዮንድ ኮምፔር ነው፣ መነጻጸር ማይችል። ይሄኛው መለኮታዊ ነው፣ ይሄኛው ፍጥረታዊ ነው። ከዚህ አንጻር የተነሱ ነገሮች አሉ። ዛሬም ስንሰብክ ሁሉ ነገር ትክክል ይሆናል ማለት አይደለም። ግን አሁን ግን የሚሄዱበት ነገር መስተካከል አለበት። እኛ ምንናገርበት መንገድ፣ እኛ ወንጌልን ምናደርስበት መንገድ በርግጥ ትክክለኛ መጽሐፍ ቅዱሳዊ መሰረት መሆን አለበት። እንደውም ሰዎችን ዊን የሚያረጋው የእግዚአብሔር መለኮታዊ ኃይል ነው ብዬ አምናለሁ። ምንም ያንን ኃይል ለማስጣል ሐዋርያዎች ተሰደዋል፣ ተገርፈዋል፣ ተሰቅለዋል፣ ተሰንጥቀዋል። በኢየሱስ ክርስቶስ የደረሰውን አይነት ብዙ ነገር ደርሶባቸዋል። ግን ከሚያወሩት ነገር ብቻ አይደለም፣ ከሚገልጡት መለኮታዊ ኃይል ነው። ምክንያቱም የሚናገሩትን ነገር የሚያጸና ኃይል ይገልጡ ነበር። ዛሬ ግን በቤተክርስቲያን አናይም። የሚናገሩትን እውነት መሆኑን የሚያስረዳ ኃይል መገለጥ አለበት። ስለዚህ ክርክሩን ተውትና በእግዚአብሔር መንግስት ውስጥ ድርሻ እንዳለው ሰው የእግዚአብሔር መለኮታዊ ኃይል ያዙና ቤተክርስቲያን ኃይል ትታጠቅና ትጀምር አገልግሎቷን ወንጌሏን በዚህ መሰረት ላይ ታርግ እንጂ እኔ ወንጌል አይሰበክ አላልኩም። ሲጀመርም ወንጌል መስበክና መከራከር ይለያያል። ገላትያ ምዕራፍ 5 ላይ እኮ የስጋ ስራ ተብሏል። ይሄንን የሚያደርጉ የእግዚአብሔር መንግስት አይወርሱም ተብሏል። ገላትያ ምዕራፍ 5 ላይ የስጋ ስራ የተገለጠ ነው። ጥል፣ ክርክር አይደል? ጥል፣ ክርክር፣ ሟርት፣ ምቀኝነት፣ አድመኝነት እያለ 16 ነገሮች ይገልጥና ይህንን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ስለዚህ ክርክር የቱጋ ነው ጽድቅ ተደርጎ የሚወራው? አትከራከሩ በማለቴ እኔ ሰዎችን ኦፌንድ ሊያደርግ የሚገባ ነገር አልነበረም። ያው ጀርባው ላይ ብዙ መልእክቶች ስላሉ ያንን ለመናገር የተደረጉ ጥረቶች አድርጌ ነው የምወስደው። ሲቀጥልም ደግሞ የእግዚአብሔርን ቃል ብናይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 20 ላይ የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም ይላል። እንግዲህ የእግዚአብሔር መንግስት ውስጥ ቃል ብቻ የሚባል ነገር አለ ማለት ነው። እኔ ከተማ አላመጣሁት በነገራችን ላይ የሚሰብኩ ሰዎች አሉ which is good በዚህ ጥል የለኝም። የሚያስተምሩ ሰዎች አሉ which is good በዚህ ጥል የለኝም። ነገር ግን የሚሰብኩም የሚያስተምሩም ሰዎች ኃይል ዲሞንስትሬት ማድረግ አለባቸው፣ መግለጥ አለባቸው።
ببليكال نو مس أفكار دوسينو سوتشم يارجعلو تبلو ميت أبكونا دورشنا جونس كبر لقيتهو يتسلون كي مس أفن دزينا ميلو وانجيل أتشن بحيل بمنفس كدوس ببزوم مردات نجيب أكال بتشاورنا نتعال متأمننا بحيل بمنفس كدوس ببزوم مردات سوست كونتينتو تشالوتو وانجيل عون عندهم جنتلا وانجيل يسرعون للثلاث شلو بحيل بمنفس كدوس ببزوم مردات if you do have a deeper understanding مالت يتألك مردات كالة تستمرال قنو لتون نتلايون بكزيابر منفس متاقز هاللب متاقز هاللب بحيل متاقز هاللب سلزي بكعال بچا للم كعال بچا مي بالنقر هاللب مالتي قدم اندالكو عندي قرونتوس مرافارات كتر حايا لين داينو كعال بچا مي بالنقر هاللب حايل مي بالنقر هاللب مرساتي اللبتم انيا يمانو سواكيو اچا للم كحايل غار يتاجبا عقل قلوت لنوريني قبال حايل يليلو سبكات لما نما يتاكمم هاي ما نوتنو هاي اللي لو أقل قلوت لما نما يتأكمم سوتشن بورينج يا رجال سوتشن هاي ما نوتن يا رجال وديهم لجزابر منجست حساب سوتشن لبي سوتشن لب أي كفتم يسي سلزي هاي الجار متاجب على بيت بقولوا صدق مو من الدنيا له عندنا كورنتوس لاي أمنا تاجو بجزابر هاي لنجي بس هو تبى بنداي هون عالم سبكتيم منفسنا نهايلن بمجلت إنجي بمياب بالبتباب قال النبرم أي منفسنا من هايلن the power and the spirit must be demonstrated هايلنا منفس كدوس demonstrate ما درج على بعد وانجيل هنا بقى ما نمسو بزي ساعات هم برنامج يمي سما يمي عندي ردم فلقونا در بقى وانجيلو هايل يلبت منفس يلبتنو على بلزة بلكينو ويم بادونو بيامنا لو يني منت كيت تنساك على شو كذي مسافر كدوس هالسب وانجيل بحيل بمنفس كدوس مونا اللبت وانجيل نججرا اللم وانجيل سبكت بتشار اللم وانجيل تكس بتشار اللم وانجيل حيل على لو وانجيل منفس كدوس ديمونستريت متدرج بتنو يسوس كريستوس هارس رام راف أندلاي ميشن ستاتشار يجزيبر منفس بنان تلاي بورا دجزي You're going to be my witness. مسكروشتون اللاتشو. هيا؟ بسماريا، بيروساليم، بيهودا، اسكامدر دارتشا. مسكروشتون اللاتشو. هياتشو؟ بنني بسوست كاتموشنا اسكامدر دارتشا يميادرس قلبتي ستاتشو من دنو. Empowerment. زارين empowered سايهونو تكس بمتكس زبلو يونجيل انسرا يابلاشا لونجو ونجيل يسروا دنو. ያንዳንድ የእግዚአብሔር ነገር ያል ተቀበሉ ጥቅሰ ተቃሾች አሉ። የሆነ ቡድን ተናጋሪዎች ለሆነ ቡድን የሚያወሩ ሰዎች የሆነ ግለሰብ የላካቸው ሰዎች የሆነን ግለሰብ ለማውጣትና ኤግዞልት ለማድረግ እግዚአብሔር ያልሰጣቸውን ከሰማይ ያልተቀበሉትን ነገር በሰዎች ቲፎዞና በሚሰሯቸው ካልኩሌሽን የሆነን ሰው ለማውጣት አንድን ሰው ብቻ ትክክል ለማድረግ የሚናገሩ ሰዎች አሉ። እነኚህ ሰዎች employer ናቸው ተቀጣሪ ናቸው እነኚህ ሰዎች የእግዚአብሔር መንግስት ኃይል አያውቁም መንፈሳዊ ዓለም ማልገባቸው ከዚህ ተነሳ የሚናገሩ ሰዎችን ሁሉ እየሰሙ ድራይቨር ወይ መሆን ተገፍቶ መሄድ ልክ አይደለም ስለዚህ እኔ አትከራከሩ ያልኩት ወደ ፖይንት ስመጣ ክርክር ቢብሊካል ግራውንድ የለው መጽሐፍ ቅዱስ አጀንዳ አይደለም አንድ ሁለተኛ ኃጢያት ነው ሶስተኛ ማህበራዊ መስተጋብር ያበላሻል ለወንጌል እንደውም ብር ይዘጋል ስምጥቀስ ያስፈልግም እንጂ ክርስቲያን በሚባሉ እምነቶች ሌሎች ከቦርና ጌን ወይም ዳግም ከተወለዱ ክርስቲያኖች ውጪ ያሉት ወይም ደግሞ ትልልቅ ጃይንት ናቸው ቀደምት ናቸው የሚባሉ ሰዎች እኮ ቤተክርስቲያኖች እኮ ብር እስከመዝጋት ያደረሳቸው ምንድነው ውርወራው ነው አያንተ እምነቴ ነው ብለ የምትለውን ነገር በዚህ መልኩ አላስጥልህም የእግዚአብሔር መለኮታዊ ኃይል ሲገለጥ የምትናገረውን ሁሉ ነገር ያጸናልሃል በሱ ብትጀምርኩ አትጣለውም ሰውየው እሱንም ታተርፋለህ
ስለዚህ ኃይል መቅደም አለበት ኃይሉን እየገለጣችሁ ወንጌል ስሩ እንጂ ወንጌል ስበኩ እንጂ ወንጌላን አቁሙ አላልኩም አንደኛ ሁለተኛ ተከራከሩ ግልጽ አሳቡ የነሱ ክርክር የነሱ ውርወራ ወንድሞችን እህቶችን ጎረቤትን አሳጥቶናል እዚ ለወንጌል ስፔስ እንድናጣ ሆኗል በር እንዲዘጉ ሆኗል አያስጥሏቸው ግን ተመልከት thousands of people ከዛኛው ቤት የሃይማኖት ቤት ነው ከተባለው ቤት እየመጡ ነው በአይናችን እያየን ነው በዚህ ሁለት ሳምንት እንኳን በጣም የሚያስደንቁ ነገሮች አይተናል አልበላም ነበር አልጠጣም ነበር አብሬ ቴሌቪዥን ሲያሳዩ እዘጋ ነበር ከባለቤቴ ጋር ሰላም ይልኝም ነበር ጎረቤት እንዲካለኝ አልፈልግም አብሬያቸው ምንም አይነት ማህበራዊ መስተጋብር የለኝም ነበር እንዴዚህ ነው የምጽፈያቸው አለ ነገር ግን the day comes ቀን መጣ አየ እቺን ሴት ሄደ ያንቺ እምነት እንደዚህ ነው ብለ ወይም ደግሞ እሷ እምነት ያለችው ነገር ወግተ ይዚህ በቃል ወግተ ምናምን አይደለም የምታረገው አየ እሷ ውስጥ ያለውን ችግር ሶልቭ የሚያረግ ኃይል አንተ ውስጥ ካለ ጆሮዋን ትስጣለች ጎረቤቶቿን የምትጸየፈው ሴት እዚህኛ ድረስ አልመጣች አልበላም የምትሏ ሴት እዚህ አልመጣች እና ከላይዋ ላይ ብዙ ሺ አጋንንቶች አልወጡም ያን ጊዜ ተንበርከካ ኢየሱስ ጌታ ነው እቀበላለሁ አላለችም ይሄንን መንገድ መጽሐፍ ላይ እምናየው እውነት ነው በዚህ መንገድ ወንጌልን ንስራ እንጂ እኔ ወንጌል አትስሩ አላልኩም አትከራከሩ ነው ያልኩ ስለዚህ ማላው በዚህ ዓለም ያሉ ወንድሞችና እህቶች እንዲረዱኝ የምፈልገው ነገር እኔ የወንጌል ሰራተኛ ነኝ ወይም የወንጌል ሰባኪ ነኝ እግዚአብሔርን ስራ ነው የምንሰራው ወንድሞችነን እህቶችነን በእግዚአብሔር መንግስት ውስጥ የሚያገፋፋ ነገር ሊኖር አይገባም የኔ ሐሳብ ግን እነኚህ ጸጉር እንደሚሰነጠቅ ሰንጥቀው የሚናገሩትን ሐሳብ ከመስማታችሁ በፊት ክርክር አንደኛ ቢብሊካል አይደለም ሂዱ አንብቡ የተረጋገርኩትን ቃል ተቀላላ ስታነቡ ኦፖዝ ነው የሚያረጋችሁ ሁለተኛ ነገር ደግሞ እኔ ወንጌል አትስሩ አላልኩ ወንጌል ይሰራ እኛም ወንጌል አይደለም እንሰራው ኮሊንግ ነው ጥሪ ነው ነገር ግን ጸልዩ የእግዚአብሔርን ኃይል ያዙ እግዚአብሔር አምላክ ስሙ የተባረከውን በዚህ መልኩ ያዙ ያንዳንዱ ሰው እኮ ለወንጌል ወይም ወንጌል ለመስበክ ኃይል ራሱ የሚያስፈልግ አይመስለው ለሱ ትራክት ከያዘ ዮሐንስ ምዕራፍ 3 ቁጥር 16 ነው ምናምን ካወቀ በቃ ጨረሰ በቃ ቆሞ መናገር ብቻ ነው በራሱ በልኪ ነው መጽሐፍ ቅዱስ እንደውም ይሁዳ መልእክት ላይ ሲናገር ታላላቅ ቃል ይናገራሉ ነገር ግን ዝናብ እንደሌለው ደመና ናቸው በልኪ ናቸው ይላል ባዶ ናቸው በመናገር አይደለም የእግዚአብሔርን ኃይል በመግለጥ ነው ስለዚህ ለኢትዮጵያ ቤተክርስቲያን ይህን ፕሮግራም ለሚሰሙ ወንድሞችና እህቶች የምመክረው ነገር catch the fire እሳቱን ያዙ ቃሉን ብቻ ጥቅሱን ብቻ አይደለም የጥቅሱን መንፈስ መያዝ ያስፈልጋል ጌታ ኢየሱስ ክርስቶስ እንደዚህ ነው ያለው አሁን የነገርኳችሁ ቃል ነው የነገራችሁ ነገር ግን መንፈስ ነው ደግሞ የሚወት ነው አለ when he speaks there is a spirit and life አየ ቃል ጥቅስ ብቻ ነግረህኝ አወኩልትለኛ አትችልም የሚቀርህ ነገር አለ እግዚአብሔር መንፈስና ኃይል ያዝ ለማለት ነው የሚጠቅማችሁ ከሆነ በዚህ ለመረዳት ቢሞክሩ ደስ ይለኛል ታንክ ዩ በጣም የሚገርም ማብራሪያ ነው መጽሐፍ ቅዱሳዊ ግራውንዱም በጣም የሚደንቅ ነው በእውነት ይሄንን እየሰማችሁ ያላችሁ የአኖይንቲንግ ቲቪ ቻናል ተከታታዮች በመላው ዓለም ያላችሁ በሚገርም ሁኔታ በተቃውሞም ሳይድ ያላችሁ በጥርጣሬ መሃል ላይም ያላችሁ አብዛኞቻችሁ በእውነት በጣም ብዙ ነገር በእግዚአብሔር መንፈስ አሁን ከመሰሙት እውነት የተነሳ አመለካከታችሁ እንደሚቀየር አስተሳሰባችሁም ወደ መጽሐፍ ቅዱስ መሰረታዊ እውነት እንደሚመጣ ተስፋ እናደርጋለን የእግዚአብሔር ሰው በእውነት ጌታ አብዝቶ ይባርክ የሚገርም ነው ማለት በጣም የሚሊዮኖች ጥያቄ ስለሆነ የሚሊዮኖች ጥያቄ ነው ይሄ እና ደግሞ ሰው በዚህ መሰረት ላይ ካልተመሰረተ በጣም ሃይማኖት አላቸው ኃይሉን ግን ክደዋል ሚሉትም ቤት የሚፈጸምባቸው አይነት ሰዎች ይሄ የሚያድን ስለሆነ በእውነት በጣም ብዙ ሚሊዮን ሰዎች ይሄን ፕሮግራም ይከታተሉ በህይወታቸው ለውጥ እንደሚኖር ተስፋ እናደርጋለን Divine Prophetic Voice Show Divine Prophetic Voice Show የእግዚአብሔር ሰው ወደ ሁለተኛው ጥያቄ እንሄዳለን እና የሁለተኛው ጥያቄ በዚህ በአዲስ ኪዳን ቤተክርስቲያን በእናንተም ቤተክርስቲያን በብዙ ቤተክርስቲያኖችም ውስጥ የሚወሩ ሩመሮች አሉ በአማኙ በማያምነው መካከለ
የሚወሩ ብዙ ነገሮች አሉ። ለምሳሌ አንድ ሰው ወደ ቤተክርስቲያን ሲመጣ የሚያገኘው አገልግሎት በገንዘብ ነው የሚለው አሉ። ዘይት ይሸጣል የሚለው አሉ። የተለያዩ ማቴሪያሎች በቤተክርስቲያን ይሸጣሉ የሚሉ በጣም ብዙ ሰዎች አሉ። ከፍተኛ ተቃውሞ የሚያረጉ አሉ። እና የእግዚአብሔር ቃል ሲናገር ብለው እንደም ጥቅስ የሚጠቅሱት ምንድነው? በነጻ የተቀበላችሁትን በነጻ ስጡ። እና ለምንድነው እንደዚህ አይነት ነገሮች ወደ ሽያጭ የሚቀርቡት? ከክርስቶስ የተቀበሉትን በነጻ ለሚያስፈልገው ሰው ለምንድነው ማይሰጠው ብለው የሚጠይቁ ሰዎች አሉ። የእግዚአብሔር ሰው የተከበርክ እንግዳችን ከመጽሐፍ ቅዱስ አንጻር የእግዚአብሔር ሰው እንዴት ያየዋል ይሄንን? እና በገንዘብ ነው የሚያገለግሉት ገንዘብ የሌለው ሰው አያገለግሉም የሚባል ነገር ራሱ ሰማለው ብዙ ጊዜ። እና ይሸጣል የሚባለው ነገርስ እንዴት ታየዋለ? ይሄ በጣም ቀላል ጥያቄ ነው። በነገራችን ላይ እኛ በመናገለግለው አገልግሎት ውስጥ በሰዎች ህሊና ውስጥ አሉታዊ የሆነ ሚና እንዲኖረው ተደርጎ የሚሳሉ ነገሮች አሉ። እነት ለመናገር ባጭሩ ብዙ ሳልርቅ በቤተ ክርስቲያናችሁ ዘይት፣ ጨው እንደገናም ደግሞ ውሃ ይሸጣሉ የሚል ቀጥተኛ ጥያቄ ከሆነ ለዚህ ጥያቄ መልስ አጭር ነው። የሚሸጥ ዘይት፣ የሚሸጥ ውሃ፣ የሚሸጥ ጨው የለምኛ ቤተ ክርስቲያን ተሸጦም አያቅ። መሸጥ ልክ ነው ወይ ለሚለው ሁለተኛው ጥያቄ ደግሞ መጽሐፍ ቅዱሳዊ አይደለም። የሚሸጡ ካሉ ሽያጭ መቆም አለበት ቢብሊካል አይደለም ብዬ አምናለሁ። ሌላው ደግሞ እኛ በቤተ ክርስቲያን ብዙ አድሚኒስትሬሽኖች ብዙ ዲፓርትመንቶች ስላሉ መተው የቤተ ክርስቲያን አገልግሎት ሴልስ ዲፓርትመንት መተው ምን እንደሚሸጥ ምን እንደማይሸጥ መቶ ማረጋጋት ይችላል። እኔ አገልጋይን ሻጭ አይደለሁ። እኔ እግዚአብሔር መንግስትን ማገለግለው ስለሽያጭ አይመለከተኝ ሻጭም አይደለሁ። በሽያጭ ስለሚደረጉ ነገሮችም አላቅም። ይሄ ያለ የሚሉ ከሆነ ደግሞ መቶ ማረጋጋት ይችላል። ፕላስ ደግሞ እንደ ቤተክርስቲያን መሪ ወይ እንደ ባለራይ ይሄን ነገር አልቀበል ሊደረጋ ይገባው። ግን ይሄ ጉዳይ እንዴት ነው ወደዚህ የሄደው ብዬ ደግሞ ለራሴ ጠይቃለሁ። የሄደበት ምክንያት አለ፣ ግራውንድ አለው ማለት ነው። ያንን ግራውንድ ደግሞ ላንተም እንዲሁም ደግሞ ለቤተክርስቲያኒቱ ቅዱሳን እንዲሁም ደግሞ በመላው ዓለም ላሉ የእግዚአብሔር ቤተሰቦች ወይም ያኑንቲንግ ቲቪ ቻናል ቤተሰቦች ማድረስ የምፈልገው ወይ መናገር የምፈልገው ነገር አለ። በመጀመሪያ ዮሐንስ ወንጌል ምዕራፍ ሁለት ላይ ከቁጥር 12 ጀምሮ ያለውን ቃል ብናነብ እንደዚህ ይላል፣ ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖረ ይላል። የአይሁድም የፋሲካ ቀን ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። መጀመሪያ ቅፍርናሆም ነበር፣ ከዛ ወደ ኢየሩሳሌም መጣ። ቅፍርናሆም ባካሌ ጃሎ በዚያ አጋጣሚ በጣም ቅፍርናሆም ደስ የምትል ቦታ ነች። ኢየሩሳሌምንም ደግሞ ሄጃ ይቻለው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ በሰጠኝ እድል ለአገልግሎት በሄድኩባቸው ጊዜዎች ውስጥ በእስራኤል ያየኋቸው ከተሞች ናቸው። እና ወደ ኢየሩሳሌም ወጣይልና ቁጥር 14 ላይ በደምስ ባ በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችን ተቀምጦ አገኘ። የት ነው ያገኛቸው? መቅደስ። በመቅደስ ነው ኢየሩሳሌም ሲሄድ በመቅደስ ምን አረጋቸው? በመቅደስ አገኛቸው። ምኖችን ነው ያገኛቸው? በመቅደስ በሬዎችን፣ በጎችን፣ እርግቦችን የሚሸጡትንም ገንዘብ ለዋጮችንም ተቀምጠው አገኘ ይላል። ምን አረገ? ቁጥር 15 ላይ የገመድም ጅራፍ አበጅቶ ሁሉንም በጎቹንም በሬዎቹንም ከመቅደስ አወጣቸው። በጅራፍ እየገረፈ ማለት ነው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ቁጥር 16 እርግብ ሻጮቹንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው።
دك أمزامرتم يبيتك أنا تي بلاني التبلون ده تسافة عصبو يا باتين بيت من ينك دبيت أتادرجو تال. يسوس كريستوس إنن قال يتناجروا وده يروسيلم سيورد بمقدس ياغنيا تشون نغاديوچ اگينتول انغدي بزو گزي كزي گار اگناينتو مياوروال زاريم يميشطو سوچ انديش آلو بمنفساي نغر سبلو اهون يسوس كريستوس لمندن نو جراف يزو يگباو بزا ساعت يمطالتن نغر ويم دگمو ياسبون ويم دگمو ياياچون كفو نغروچ لما بارنو ويس ياياچو نغروچ يگزابير قال مسرتاوي يهونا منشاللاچو هما يترو نو اونت نو يسوس كريستوس ارغب شاچوچن بغنگادوچن گنزب لواچوچن يگرفه كاسوتا يا باتي بيتن ينگد بوتا اتادرگوت بيتي يصلوت بيتي يبالال بلو ينگراچو كمن تنستو نو قالاچو مصحف قدوس ستانبو ويم دغمو يغزابرن قال سناي ودو حالا ببيت المقدس وسط يميسرى عند سرات نبر اهون يسوع كريستوس ارغبوچون ادلم يتصيفو اذا يالو نغد ويم دغمو ارغبوچون بريوچون يميسواون نغر اذا يمطوتن نغر ادلم يتصيفو بدم كونتيكستوال مون طرو نو ايهنن نغر لمندن يتقاومو يسوع كريستوس قالك بغنزب يملوطاچو گداي نو حطيات يادرغو አድማጮቼ ወይም ደግሞ ተመልካቾች በአኖይንቲንግ ቲቪ ቻናል ላይ ፕሮግራም የሚያዩ ሰዎች እንዲመለከቱ ወይም ደግሞ ሐሳቡን በደንብ ዳይጀስት እንዲያረጉት መፈልገው እንዲማሩ መፈልገው ኢየሱስ ክርስቶስ በምን ሞቲቭ ነው ጅራፍ ይዞ ወደ መቅደስ ወደ ኢየሩሳሌም መቅደስ ወደ ኢየሩሳሌም በወረደ ጊዜ መቅደስ የገባው ካላከኝ በገንዘብ ስለሚለወጡ ጉዳዮች ነው በገንዘብ ስለሚቸረቸሩ ጉዳዮች ነው የገባው منو نبر بغنزب مشطاو قالاچو قالكاي يمشطاو ارغبن يمشطاو بغنو يمشطوت ازا يميمطو انساساوچ ناتشو انساساوچون ادلم يسوع كريستوس يتقاومو مكنياتوم انساساوچو ببيت المقدس انديگنيو سو يزواچو انديمتا باغزابير سرات بمقدس يتفقدو نغروچ ناتشو ليس ريد انانبباچو بدن بسمون misunderstand da yaragun sele sarra hatiyat le egziaber yebedel meswat yamatal irsum kemengaw yebeg wem yefiyel enist le hatiyat meswat yihonal kahanum sele hatiyat yastaserilletal ila beg wem sofiyel izom yimata neber yan lemin le hatiyat sriyet agenyay keze qutr 7 lay sele sarra hatiyat lebedel meswat አቦትን ለማምጣት ገንዘቡ ያልበቃ እንደሆነ በገንዘብ ነው የሚገዘው በነገራት ያልበቃ እንደሆነ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች አንዱን ለኃጢያት መስዋዕት ሁለተኛውንም ለሚቃጠል መስዋዕት ለእግዚአብሔር ያቀርባል ዋኖሶች ይሸጡ ነበር ገብቷል እርግቦች ይሸጡ ነበር ይሄ አኮርዲንግ ቱ ዩር ካፓሲቲ ኦፍ ምንድነው ኢኮኖሚ እንዳንተ ኢኮኖሚ በግዞም ይመጣል እርግብ ይዞ ይመጣል ዋኖስ ይዞም ይመጣል አሁን እግዚአብሔር ለኃጢያት ስርየት ሰዎች የሚያመጡትን የካህና የክህነት ህግ ከክርስቶስ ኢየሱስ መሰቀል በኋላ የተቀየሩ የቤተ መቅደስ ስርዓቶች አሉ ከዛ በፊት ግን ይደረግ የነበረ ስርዓት ነው በግ ይመጣል የነስል ደግሞ በአዲስ ኪዳንም በጋምጡ ይያልኩ አይደለም አደራችሁን በዚህ እንዳትደረግ ፍየላምጡ ይያልኩ አይደለም ያን ጊዜ ግን በብሉይ ኪዳን ይደረግ የነበረ ስርዓት ነው አሁን እሱ ወደ ኢየሩሳሌም ሲመጣ መቅደሱ ውስጥ ይሄን ጉዳይ እንደሚያስፈልግ የሚያቁ ቸርቻሪዎች በግ እንደሚያስፈልግ የሚያቁ ቸርቻሪዎች ፍየል እንደሚያስፈልግ የሚያቁ ቸርቻሪዎች አገኘኝ ዋኖስ እንደሚያስፈልግ እርግብ እንደሚያስፈልግ የሚያቁ ቸርቻሪዎች ለኃጢያት ስሬ ሰው ይዞ እንዲመጣ ቀረብ እንዲለለት ገንዘብ የሚሰራበትን ቢዝነስ የትይዞት ገብ ቤተ መቅደስ ውስጥ ይዞ ገብ ሰው ቆቆጪ በገስቶ ነው የሚያመጣው እንዴት አይደለም ግን የነሱ ሰዎች መቅደስ ውስጥ ይዘውት መጡ ኢየሱስ ክርስቶስ ጅራፍ ያስነሳው ጉዳይ እርግቦቹ አይደሉም በጎቹ አይደሉም
በጎቹ ለኃጢያት ስርየት ሰዎች ይዘዎቹ እንዲመጣቸው በገንዘብ ለመወጣት ቤተ መቅደስ ገብቶ ቸርቻሮ የጀመሩትን ሰዎች የያዙትን ለመበተል ርግቦቹንም አባራቸው የገረፈ ገንዘባቸውን ገለበጠ ለወጮቹን አሶጣ ቤቴ ንግድ ቤት አለ ማለት there is a place የሚነገድበት ቦታ አለ ይሄ መቅደስ ነው መቅደስ ውስጥ አይሸጥም ይያላቸው ገብቷል አሁን ስለሚደረግበት ነገር ሳይሆን ንግዱን ቤት ውስጥ አስገባችሁት እንዴት መቅደስ ውስጥ ንግድ ይገባል ነው ጥያቄው ይሄንን 100% አይደል ከመቶ በላይ በሚባል ደረጃ መቅደስ ውስጥ አሁንም በአዲስ ኪዳን መቅደስ ውስጥ የሚገቡ ንግዶች መቆም አለባቸው መቅደስ ውስጥ የሚሸጡ ንግዶች የትኞቹ ይሄን መነሳት አለበት የትኞቹ በቀጥታ ለስፒሪቹዋል አይተምስ ያገለግላሉ ተብሎ የሚታሰቡ ነገሮች ለምሳሌ አንተ የምትፈወሰው በጨው ነው ጨውን እዚሁ ቤተክርስቲያኔ ግዛ ያልከለታ በቃ አንተ ከርግብ ለዋጮች ለይታ አትታይ አንተ የምትፈወሰው በዘይት ሲጸለይልህ ነው ዘይቱን እንድሰጠ ብር ከፈለኝ ያልከለታ ኢየሱስ ካደረገበት ሞቲቭ የተለየ አይደለም ይገባ ነው መንፈሳዊ የሚባሉ ጉዳዮችን ለምሳሌ በአኖይንቲንግ ኦይል ይጸለያል ዛሬም ይጸለያልኛ ጋር ነገር ግን ሁሉ ጊዜ አይደለም የእግዚአብሔር መንፈስ ዳይሬክት ሲያረጋን ምናረጋው ነገር ሲመራን ምናረጋው ነገር ምክንያቱም ሰው የዘይት አምልኮ እንዳይዘው you can come and check በአኖይንቲንግ ሳልት ወይም ደግሞ በኮቨናንት በኪዳን ጨው ይጸለያል this is biblical መጽሐፍ ቅዱስ አይደል ይጸለያል ነገር ግን it's not always መንፈስ ቅዱስ ዳይሬክት ባረገን ሰዓት በውሃ ይጸለያል መቼ መንፈስ ቅዱስ ዳይሬክት ባረገን ሰዓት ሰውን ሁሉ ጊዜ ጨው ሁሉ ጊዜ ውሃ ሁሉ ጊዜ ዘይት አድርገን ቅዱሳንን ሰዎች ዘይት እንዲያመልኩ ውሃ እንዲያመልኩ ጨው እንዲያመልኩ አናረግም እሺ በጣም መንፈሳዊ ነገር ላይ መጠንቀቅ አለብን ነገር ግን ስማኝ በደንብ እነኛ ሆነ የተከስኳቸው ሶስቱ ነገሮች በገንዘብ ግዛቸውና ይጸልይላል የተባለ ሰዓት አደገኛ ናቸው ሞቲቭ ሰዎች መንፈሳዊ ነገርን በገንዘብ የሚቀበሉ ያህል ያስመስለዋል ይሄ ኃጢያት ነው መጽሐፍ ቅዱስ አይደለም ነገር ግን በቤተክርስቲያናችን ግልጽ ለማድረግ ይሃል ያለኝ መረጃ የአመቱ ካላንደሮች ይወጣሉ የአመቱ ትንቢታዊ አዋጅ አለባቸው ካላንደሮች ለቤተ ክርስቲያን አገልግሎት ካላንደሩን ስትይዘው እንዲሆንልህ ተብሎ ሳይሆን ካላንደሮች ይሸጣሉ መጽሐፎች አሉ ለምሳሌ ሌንጎን ኦፍ አንድስ እጆችን መጽሐፍ መጫን የሚባለው መጽሐፍ ይሸጣል ለተለያዩ ኢቨንቶች ለሲንግልስ ዴይ ለአኖይንቲንግ ቲቪ ፓርትነሮች የተዘጋጁ ቲሸርቶች አሉ እሱን በመግዛት ሰዎች እግዚአብሔርን ቤት እንዲደግፉ አለ ያረጋግላቸው ነው ቲሸርቱን ስታረጋው ተፈወሳለ ብለን ግን አይደለም እነኚህን አይተምሶች የሚወስዱ ሰዎችን አኖይንቲንግ ኦይል በነጻ አኖይንቲንግ ኦይል በነጻ እንሰጣቸዋለን እዚ የተጸለየበት ኮቨናንት መራራ ነገርን የሚቀይር ወይም ደግሞ ኤልሳ በኢያሪኮ ማሰሮ አዲስ ማሰሮ አምጡልኝ ጨውም ጨምሩበት ብሎ ያንን መራራ ውሃ ምድሪቱ ላይ የሚያስጨነግፈውን ውሃ የፈወሰበት መጽሐፍ ቅዱስ ያሰራር አንዳንድ ጊዜ በእኛ ቤተክርስቲያን አለ አንዳንድ ጊዜ እንጸልያለን ጨው ግን አይሸጥም የነን ያረከውለታ በቀጥታ አሁን አይተሞቹን መንፈሳዊ የሆኑትን አይተሞች ገንዘብ ስታረጋቸው አደገኛ ነው ስለዚህ በሌሎቹ ቤተክርስቲያኖችም በማናቸውም በአለም ላይ ያሉ ወንድሞች እህቶች እንዲረዱን እንፈልገው እኛ ጋር አኖይንቲንግ ኦይል አይሸጥም እኛ ጋር አኖይንቲንግ ወተር አይሸጥም አኖይንቲንግ ሳልት አይሸጥም በፍጹም አይሸጥም ፎርኤቨር አይሸጡም እነኚህ ነገሮች በአሰራር ደረጃ ግን የዶክትሪናል ኢሹ ስላልሆኑ አሰራር ልዩ ስለሆነ በአሰራር ደረጃ በህዝቡ
ባለፈው እንደውም በፍሬ ጸልዬ ነበር ፍሩት ያዙ ሰዎች ፍሬያቸውን አንስተው በፍሩት ጸልዬላቸዋል ያዩዙ ሰዎች ብዙ ነገር ሆኖላቸዋል እንጸልያለን አስራን አክት ነው ጌታ ኢየሱስ ክርስቶስ ጭቃና ምራቅ ቀብቶ አይኑን ቀብቶ ሂድ በሰለዮ መታጠቢያ ታጠብ እንዳለው አስራን ኤልሳ ያንን ሶሪያዊ የጦር ጀነራል ንዕማንን በቤቱ ገና ሳይገባ ሂድና በዮርዳኖስ 7 ጊዜ በቀጠልቅበል ውሃ ውስጥ ዮርዳኖስ በቀጠልቅበል እሱ እንደውም ሲናገርኩ ኤክስፔክቴሽኑን ተናግሯል እጁን ጭኖ ዳሶ ተፈውሳል የሚል መስሎ የነበረ እንጂ እኛ ጋር ቆ አማራና ፋርፋ አለ ብሎ ተናግሯል ስለዚህ መንፈስ ቅዱስ ዳይሬክት ሲያረግ በእንደዚህ አይነት ነገሮች እንጠቀማለን እነኛ ለመንፈሳዊ አገልግሎት የሚውሉ ነገሮች ግን እኛ ጋራ አይሸጡም ወደፊትም አይደረግም ይሄ መጽሐፍ ቅዱሳዊ መሰረት ካላት ቤተክርስቲያን የሚጠበቅ ነገር አይደለም ስለዚህ በዚህ መልኩ በትረዱት ወይም ደግሞ በትረዳው ለማለት ነው ኢየሱስ ክርስቶስ የተባረከው እኛ ጋራ አሁን እንደግም ይናገራለው የሚሸጥ ዘይት የሚሸጥ ጨው የሚሸጥ ውሃ የለም ህዝቡ ራሱን ይዞ ይመጣል እንጸልይለታለን በቤተ ክርስቲያንስ ለመንፈሳዊ ነገር ድጋፍ የሚደረጉ ግልጽ የሆኑ መንፈሳዊ ነገር ይሆኑልሃል ተብሎ የማይታሰቡ ነገሮች በቤተ ክርስቲያንስ አሉ መንፈሳዊ ነገሮችን ሊያነሱ የሚችሉ መጻፎች አሉ የሚነበቡ መጻፎች አሉ እነሱን ሲገዙ ሰዎች ስጦታ ይሰጣቸዋል ስጦታው የተጸለየበት የእግዚአብሔር መንፈስ ሬስት ያረጋበት አኖይንቲንግ ኦይል በዚህ ደግሞ ብዙ ታምራት ሆኗል አንድ ሁለት ሶስት አይደለም ዝም ብሎ በጣም ብዙ ሺ ታምራት ይሄንን በዚህ መልኩ ቢረዱ ለማለት ነው ጌታ ኢየሱስ የተባረከው በእውነት እግዚአብሔር ሰው እጅግ ነው እናመሰግነው ማለት ይሄ በጣም በደጅም ቆመው እዚህ ለመምጣትም ለሚፈሩ በዚህ ቤተክርስቲያን አገልግሎት ጥያቄ ያለባቸው ሰዎች በጣም ለብ ሰዎች መልስ ስለሚሆን በጣም የሚገርም መጽሐፍ ቅዱሳዊ ማብራሪያ ነው በርግጥ የእግዚአብሔር ሰው እንዳልከው እኮ ይሄ ነገር በመንፈሳዊ አገልግሎት ሰው ለቤተክርስቲያን ገንዘብ ቢሰጥ ትልቅ ነገር እንዳልሆነ ሐዋርያ ጳውሎስ ራሱ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 11 ላይ እኛ መንፈሳዊ ነገር እየሰጠናችሁ እናንተ ምድራዊ ነገር ቤተክርስቲያን በደጉሙ ትልቅ ነገር ነው ወይ ብሎ እስከ መገረም ሁሉ ድረስ ነው የሚያደርሰውና ግን የዚህ ቤተክርስቲያን በዚህ አይነት ርዕስ ዙሪያ ብዙ ሰዎችም ጥያቄ ላላቸው በቂ መልስ ስለሰጠ የእግዚአብሔር ሰው አመሰግናለሁ ታንክ ዩ ወዲ አኖይንቲንግ ቲቪ ቻናል ተከታታዮቻችን በመላው ዓለም ያላችሁ ማንኛውም ማነት ጥያቄ አሁን እንደዚህ እንደሰማችሁት አይነት እንደዚህ አይነት ፕሮግራም አይነት ጥያቄዎች እንዲመለሱላችሁ የምትፈልጉ ከሆነ በኢሜይል አድራሻ anointing.tvn@yahoo.com በኢሜይል አድራሻችን ጥያቄዎቻችሁን መጠየቅ ትችላላችሁ